ዳግም ስንወለድ አንድ ኃጢአትን የሚያደርገው ሰውዬ ሳይሆን ኃጢአተኛ ሆኖ በደንብ መኖር የሚችል ሰውዬ እሱኛው ሞቶ ከዛ ደግሞ ጽድቅን ማድረግ የሚችል ሰው አዲስ ሰው ህያብ ሆኖ ይሄ አዲስ ሰው እግዚአብሔር የሚኖረውን አይነት ህይወት መኖር የሚችል ነው ያንን የእግዚአብሔር ህይወት ሲቀበል ድንግጥ አይልም ከመጀመሪያ ያንን መኖር እንዲችል ተደርጎ የተሰራ ተፈጠረ እዚ አሁን የማይመጣጠን ነገር አለም እግዚአብሔር የሰጠን አለመመጠን እንድናስብ ያደረገን ወይም ያ ይሄ ህይወት ከኛ በጣም የተሻለ ለእኛ የማይገባ እንደሆነ እንድናስብ ያደረገን ኃጢአተኛው አስተሳሰብ ነው ለምን ኃጢአት የሚያደርገውን ልንገራቸው ኃጢአት ሁልጊዜ የበታች ነው የሚያደረገው ሁል ጊዜ አለመብቃት እንዲሰማ ነው የሚያደርገው በደለኛና የበታቸኝነት ስሜትን እንድናዳብር ነው የሚያደርግን ኃጢአት ለዚህ ነው የዳነው ሰው አሁን ዳግም የተወለደ ሰው ሲድን መጀመሪያ የሚለው የማይገባኝ ነው ለምን በደለኝነት በአእምሮ ስላለ አዳም እፍ ብሎ በቃ እግዚአብሔር ወደ ምድር ከመጣ በኋላ በምድር ያለው በሰማይ ያለው ጠብቅ ምምን አስተዳድ ምናምን ሲለው ረኔ አይገባኝም አለ ነው እሺ ነው ያለው ከዛ እንስሳቶችን በሙሉ በፊቱ ሲያመጣ ስማ ሲል እሺ እኔ ጌታው ያለ እኔ እኮ አይገባኝም እኔ ከአፈር እኮ የተሰራ አለ ገና ሲመጣም ሲያይ የሚያየው እግዚአብሔርን ስለሆነ እንደሚገባው ነው የሚያስቡ እኛ ደግሞ ገና ስናቅ እውቀት ስናቅ የምናውቀው ኃጢአት ስለሆነ አይገባኝም እማረባውን ሰው ከእግዚአብሔር ከወጣ በኋላ እንዴ ነው የማይረባው እኛ ኮ ድነን አሁን ዳግም ተወልደን የጌታ አራት ኮ ለመውሰድ አይገባኝም ምንላለን ህይወቱን ከተቀበልም በኋላ የእግዚአብሔርን ህይወት እንትን ስጋና ደሙን እንትን ለመውሰድ አይገባኝም በቀኙ ለመቀመጥ እኮ ብቁ አርጎናል በፊቱ ለመገኘት ብቁ አርጎናል ከዛ እኔ አይገባኝም ለምን ኃጢአተኛ አስተሳሰብ ስለያዝን የተቀበልነው ህይወት እግዚአብሔር የሰጠን ያገኘነው ማንነት ምን አይነት ህይወት እንደሆነ አላወቅ ነው እዚህ ሁልጊዜ ማወቅ አደ ለእምነት እንዲኖረን የሚያረገን ስናቀው ለምን እንደምንወስድ ስናቀው ነው እምነት የሚኖረን ለመውሰድ እራሱ? በእርግጠኝነት ዛሬ ሰው የለም ለምድው በደንብሱ ስለምንማር እሺ ስለ ጽድቅ መናገር ንፈልገው አንድ ነገር ጽድቅን ማግኘት ማለት ወይም ሰው የእግዚአብሔርን ጸጋ ተቀበለ ማለት ጽድቅን ተቀበለ ማለት ነው የእግዚአብሔር ጸጋ ያዘጋጀልን ጽድቅን ነው ጸጋ አንደኛው ነፃ ስጦታ ማለት ነው ነፃ ማለት እኛን አልከፈልንበትም እንዲሁ ያገኘ ነው ምንም ኢንቮልቭ አላደረግንም ምንም አልተሳተፍንም ማንም የተሳተፈው ሰው የለም ሁሉን ነገር እግዚአብሔር ሰርቶን ይጨርሰው ከዛ ሰርቶ ከጨረሰው በኋላ ይሄን የጨረሰውን ስራ ተቀበልን የእግዚአብሔርን ጸጋ መቀበል ማለት ይ ነው ጽድቅን መቀበል መዳን ማለት ነው አንዳንድ ሰዎች እንደዚህ ይላሉ ስራ የሚኖሩትን ኑሮ ወይም ስራ ሲናገሩ እኔ በጽድቅ ነው ምሰራው እኔ በጽድቅ ነው ምና እሱ አይደለም ጽድቅ እሱ መልካም አናኗር እና ጉቦ እየበላ ታዲያ እሱ አኗኗር ነው መልካም አኗኗር ነው እሱ እሱ ጽድቅ አይደለም ጽድቅ ኢየሱስ ክርስቶስን በማመን ብቻ የሚገኝ ነው እሱን በማመን ብቻ የሚገኝ ነው ስለዚህ ጉቦ አለመብላት እንትን አለማድረግ ሌላ ሌላ ነገር አለማድረግ በሙሉ ያው የምታቁትን በሙሉ አለማድረግ ጽድቅ አይደለም ጻድቅ ሰው በመልካም ባህር ይኖራል መልካም ነገር እያደረገ መኖር አለበት ለምን ከማንነት የሚወጣ ስለሆነ ከማንነቱ ካልወጣ አርቲፊሻ ውሸት ነው ይሰለችዋል ራሱ ለምን ከውስጥ ስለሌለ እዚህ ሊልና ውፍ ብሎ ጥሎ የሆነ ቀን ከማንነት ግን ሲወጣ ስለምናቀው በደስታን የምንኖረው እዚህ ነው እግዚአብሔር ፍቅር በጎነት ቸርነት እያለ የሚጠይቀን እነዚህ ማፍራት አለባችሁ እያለ የሚነግረን ለዚህ ነው ዘሩ ስላለ ይሄን ማምጣት እንችላለን ይሄን መግለጥ እንችላለን ዘሩ ስላለ የሚገለጥ ነገር ስለሆነ ስለዚህ ጽድቅንና ጽድቅ ስጦታ ስለሆነ በነፃ የተቀበል ነው ስለሆነ ጽድቅንና እኛ የምንኖረው መለየት አለብን ጽድቅ የተቀበልነው ነው በነፃ እኛ የምንኖረው ከኛ የሚወጣ ነው እኛ የምንኖረውን ጽድቅ አድርጋችሁ እንዳታስቡ እሱን ጽርቅ አድርጋችሁ ካሰባችሁ በዋጋ መኖር ትጀምራላችሁ እኔ እንደዚህ ብዬ ልህ እንትን ለቤተ ክርስቲያን እንደዚህ አድርጌ እንደዚህ ብዬ እሱ ስንኖር ግዴታችን ነው አንዳንዱ ግዴታችን ነው አንዳንዱ ደግሞ ፈቃዳችን የምናደረገው እዚህ ከሁሉ ጋር እየተጣላው ኖራለው ካልክ መብት ነው ባዶን ብቻን ትቀራለ ጓደኛ ሳይኖር ይህ መብት ነው ከዛ ደግሞ ከሁሉ ጋር በፍቅር ኖራለው ይሄ ጽድቅ አይደለም ይሄ ጻድቅ ሰው የሚኖረው ህይወት ነው የሚገለጥ ነገር ነው ይሄ ደግሞ እንደዚህ ብትኖር ደግሞ የሚጠቅመው መጀመሪያ መጽሐፍ ቅዱስ ሲናገር እንደዚህ ይላል ጠቢብ ብትሆን የምትጠቅመው ራስን ሞኝም ብትሆን የምትጎዳው እራስን ነው እዚህ ሁሉም ጥቅሙ መጀመሪያ ለራሳቸው ከዛ ደግሞ ጉዳቱም ደግሞ መጀመሪያ ለማን ስለዚህ ጽድቅ ስታስቡ እኛ የምንኖረው እኔ በጽድቅ ኖርኩት እኔ እንደዚህን እያረኩን የኖርኩት እንደሱ እንድትኖር ነው የሚፈለገው እሱ ግን ጽድቅ አይደለም እንደሱ መኖርሽ ትክክል ነው እሱ ግን ጽድቅ አደለም በጣም የጸሎት ሰውነች ነች እሱ ጽድቅ አደለም እንትን መጽሐፍ ቅዱስ ያስተምር ደስ ይላል ጽድቅ አደለም እሱ እሱም መለየት አለብን ታዲያ ኢየሱስ ይህን በደንብ ከዘጋን ታዲያ ኢየሱስ ደሙን ማፍሰሱ እና ስጋውን መቁረሱ ከዛ ደግሞ ዘወትር አድርጉት ያለን ለምንድን ነው ምክንያቱም ጽድቅ የእግዚአብሔር ለሆነው ነገር ሁሉ ብቁ አድርጎናል። የእግዚአብሔር ሆኖ ብቁ ያልሆንበት ምንም ነገር የለም ከዛ ብቁ ካላደረገን አሁንም ሌላ ማሟላት ያለብን ጽድቅ ስላለ እንደገና ልንለፋ ነው ለዚህ ነው እግዚአብሔር ሲሰጠን የራሱን ጽድቅን የሰጠን የማንን ጽድቅ የራሱ ጽድቅ እንከን የለበትም የራሱ ጽድቅ ፍጹም ነው የራሱ ጽድቅ አያድግም የራሱን የእግዚአብሔርን ጽድቅ እኛ ማሟላት የሆነ ነገር መጨመር አያስፈልገንም እኛ መጨመር እኛ ማሟላት ማስፈልግ እንሆን እግዚአብሔር የሰጠን ጽድቅ ፍጹም ከሆነ አሁን በእግዚአብሔር ፊት ማሟላት ያለብን ነገር የለም ለምን የሰጠን የማን ጽድቅ አሁን ማሟላት ካለብን የሰጠን ጽድቅ አልሞላም ማለት ነው የሰጠን ጽድቅ ካልሞላ ጉዳችን ፈላ ለምን አሁን ምን ማድረግ አለብን ያን ማሟላት አለብን ስለዚህ እግዚአብሔር የሰጠን ጽድቅ የራሱን ነው እግዚአብሔር የሰጠን ጽድቅ የራሱ ከሆነ ሙሉ አርጎናል የጎደለብን ነገር የለን ምን ሙሉ እዚህ እግዚአብሔር ጽድቅ ሙሉ ካደረገን ለምንድን ነው ብዙ ጊዜ የጌታ ስንወስድ ወይም ሰው ሲወስድ አንዳንድ ሰው ይቆዝመል አንዳንድ ሰው በጣም ያዝናል ለምንድ ነው በቃ ይህን ስታደረጉት ለመታሰቢያ ያደርጉት ስላል ሰው የሚያስበው ይህን ሲያደርግ ብዙ ጊዜ የሚያስበው ኢየሱስ የተሰቃየውን ነው በመሰረቱ ለመታሰቢያ አድርጉት የሚለው ቃል የሚለው ለሴሌብሬሽን አድርጉት ነው የሚለው የአማርኛው መጽሐፍ ቅዱስ ሳይሆን ወደ ግሪኩ መጽሐፍ ቅዱስ ስንሄድ ወይ መጀመሪያ ወደ ጻፈበት ስንሄድ የሚናገረው ለሴሌብሬሽን ለደስታ አድርጉት ነው የሚለው ምን ለምን አስበን ነው የምንደሰተው ለኃጢአት መፍትሄ ስላበጅ ለሞት መፍት ስላበጅ ምን በስጋና በደሞ አማካኝነት ስለዚህ ሰው ማወቅ ያለበት ይሄንን የጊታራት የሚቆዘምበት ሳይሆን ለደስታ የሚደረግ ነው ለምን የሚደረግ ምን ደስ ይላል እ እኔ መክፈል የለብኝም እኔ የምጠየቀው ነገር የለም አምጣ መባለው ነገር የለም ይልቁን በእሱ ቦታ ገብች አሁን አንድነት አለ አሁን ህብረት አለ ይሄ ነው ደስ የሚያሰኝ እሺ መጽሐፍ ቅዱሳችንን አንደኛ ቆሮንቶስ ምራፍ 11 ባለፈው ጊዜ እንደተናገርኩት እንግዲህ ቆሮንቶስ ብዙ ነገር ስላዛቡ ብዙ ቤተ ቤተክርስቲያን ውስጥ ብዙ ነገር ስለተበላሸ እንዲያስተካክሉ ብዙ ነገር ተጽፎላቸዋል የእነሱ ስህተት እውነት እንዲጻፍ ወይም እውነትን እንዲነገር በር ከፍቷል። የእነሱ ዝብርቅርቅ ያለ አናኗር ትክክለኛው ነገር ተገልጦ እንዲታይ በር ከፍቷል። እዚ ለእነሱ ከተጻፈ እውነት እንወስዳለን እንጂ የእነሱን አናኗር አንከተልም እነሱ የተጻፈላቸው እውነት አለ እዚ ምራፍ 11 አኛ ቆሮንቶስ ምራፍ 11 ከቁጥር 17 ጀምሮ በሙሉ የሚናገረው ስለ ጌታ ነው ግን የምፈልገው ዋናው ከቁጥር 23 ጀምሮ እኔ ከጌታ የተቀበልኩትን ለእናንተ አስተላልፍ ያለሁና ጌታ ኢየሱስ አልፎ በተሰጠባት ሌሊት እንጀራ አንስቶ እሺ ይሄ ወደ እኛ መጽሐፍ ቅዱስ ሲመለስ ነው እንጀራ የሆነው እንጂ እንጀራ አይደለም የሰጣቸው የሰጣቸው ቂጣ ነው የዳቡ ነው በአይሁድ ባህል እንጀራ የለም እንጀራ ያለው እንጀራ ሲል ምግብ ይመስልናል ብዙ ጊዜኛ እንደሱ ስለምናስብ ግን የሚያወራው ስለ እንጀራ አደለም ለእኛ ወደ እኛ ኮንቴክስት ወደኛ እኛ ሀገር ሲመለስ የተመለሰው እንጀራ እየተባለ ነው ዳቦ የሚለው በሙሉ እኔ የህይወት እንጀራ ነኝ ይላል አላል ኢየሱስ ግን እንጀራ ነኝ አላል ወደ እንጀራ ምን ተደርጎልን እንድንረዳው እንዲገባል ስለዚህ እዚ ጋር እየተናገር ያለው ስለ እንጀራ አደለም አንስቶ ከባረከ በኋላ ቆርሶ ይህ ስለ እናንተ የሚሆን ስጋይ ነው ለመታሰቢያዊ አድርጉት አለ ስለማን? ስለናንተ ስለ እናንተ የሚሆን የሚቆረስ ምን ይ ስጋይ ነው ስለማን አንደኛው መታሰቢያ የምናደረገ ይሄ ነው ስጋዊ የተቆረሱ ስለማን እሺ ቆርሶ ምን አረጋቸው ሰጣቸው አይደል ወደ እየወረድን እያነበብን ስንመጣ ኪዳን ለአዲስ ኪዳን ይላል እዚህ ኪዳን እየገባ ነው እሺ እንደው ሁላችን በሚገባን መልኩ ላሳያችሁ ኪዳን የሚገባው በቃል በደምና በማህተም ነው ወይም በምልክት መደረግ አለበት ምልክት መደረግ አለበት ስለዚህ እነዚህ ሶስቱን መያዝ አለበት ኢየሱስ ኪዳን ሲያደርግ ያደረገው እንደዚህ ነው ቤተክርስቲያን ሙሽራው ስለሆነች እሺ ለምሳሌ ሰርግ ላይ ካያችሁ ኬክ ቆረሰና ሙሽራ ለሙሽሪት ለሙሽራው ሙሽሪት ደግሞ ለሙሽራ እንደዚህ ይጎራረሳሉ አረ የኪዳን ምልክት ኩስ ሌላ ነገር የኪዳን ምልክት ነው ከዛ ቃል ይሰጣጣሉ አረ ከዛ ምልክት ይለዋወጣሉ ኪዳን እየተመሰረተ ኮስሎ ነው ስለዚህ ኢየሱስ ቆረሰና ሰጣቸው ምን እንዲያደረጉ እንዲህ በሉት ይሄ ስለ እናንተ የሚቆረሰው የአዲስ ኪዳን ስጋይ ነው አለ እና ቆርሶ ምን አረጋቸው ሰጣቸው ከዛ ምን አረጉት እሱ በሉ ኮ አይደል እንዴ በሉ ነው የሚለን ይዘውት ሊዱ እሺ ቁጥር 25 በመታ ሰባ ያድርጉት አለ እንዲሁም ከእራት በኋላ ጽዋውን አንስቶ ይህ ጽዋ በደሜ የሚሆን አዲስ ኪዳን ነው ስለዚህ ከጽዋው በምጠጡበት ጊዜ ይህን ለመታሰቢያዬ አድርጉት አለ ይሄም ደሙንም ስጋውንም ስንወስድ የምናደርገው ለምድ ነው ለመታሰቢያ ነው መታሰቢያ ማለት ቅድም እንደተናገርኩት ስናስቡ ትዝ ሲለን ሰሌብሬት እንድናደረግ ነው ግን ዋናው ስጋና ደሙ የተካፈልንበት ዋነኛው ምክንያት ምንድን ነው ምክንያቱም የሚነግረን ኪዳን እንደሆነ ነው ስለዚህ አለ ይህ ስለ እናንተ ስለማ ስለዚህ ደሙም የፈሰሰበት ስጋውም የተቆረሰበት ምክንያት አለ ማን ነው ለእኛ በተቆረሰና በፈሰሰ ስጋና ደም እኛ ከስጋና ደሙ ውጭ ከሆንን ምድነው ጥቅሙ ምድነው ጥቅሙ ስጋውን የቆረሰው ደሙን የሚያፈሰሰው ለማን ነው ከዛ ለእኛ በተቆረሰ ስጋና ደም አሎስ ድንብቆ አይደለሁም። ካል ትርጉሙ ለማን ነው እሺ ስታድርጉ አባቴ ይከብራል አላለም ይሄንን ለመታሰቢያ አድርጉት ነው ያለው ግንኙነቱ ከማጋ ከኛ ጋር ነው ወረታች እንደም ሲናገር ይላል ከመካከላችሁ አንዳንዶቹ የደከሙት የደከሙት የታመሙትና ያንቀላፉት በዚህ ምክንያት ነው ምን ለምን እንደሚወስዱ አላወቁትም ለምን እንደሚወስዱ ቢያውቁትስ ነበር ይበረቱ ነበር አይሞቱም ነበር አንዳንዶቹ ለምን እንደሚወስዱት ግን አያረጉት አያውቁትም ለዚህ ነው ወደታች ወረድ እያለን ስናነብ እሺ ቁጥር 27 እንግዲህ ማንም ሳይገባው አንዳንድ ሰው ሳይገባው እያለ ነበር ሌሎች መጽሐፍ ቅዱሶችን በደንብ አጥነቼ ነበር የሚያውረው ዲዘርቭ አያረግም ሳይሆን ዲዘርን ሳያረግ ሳይረዳ ትክክለኛ መረዳት ሳይኖረው የሚወስድ ሰው ነው የሚለው ስለዚህ ዛሬ ለምን እንደምንወስድ ከነገርኳችሁ ብቁ ናችሁ ለሁል ጊዜ ለመውሰድ የተፈለገው የምናደርገውን ነገር እንድናውቀው ነው እንጂ ትክክለኛ መረዳት እንዲኖረን ነው እንጂ ከእግዚአብሔር ራሱ ለእኛ ብሎ ከሰራው ነገር እኛ ከዛ ውጭ ሊያደረገን አይደለም እሺ እንግዲህ ማንም ሳይገባው ይህን እንጀራ ቢበላ ወይም የጌታን ጽዋ ቢጠጣ የጌታ ስጋና ደም አለዳ ይሆናል ማንም ሰው ከዚህ እንጀራ እና ከዚህ ጽዋ ከመጠጣቱ በፊት ራሱን ይመርምር ምክንያቱም ማንም የጌታን ስጋ ሳይገባው ያቸዋት ኮከብ አለችባት እሷን ሌሎ ትልቁ መጽሐፍ ቅዱስ ላይ ካገኛችሁ ኮኮቧን ታች በጣም ያስረዳል በዝርዝር ማጥኛው መጽሐፍ ቅዱስ ላይ ወደታች በደንብ ያስረዳል ካላችሁ ሌሎቻችሁም ሄዱና ሳይረዳ ነው የሚለው ትክክለኛ እውቀት ሳይኖሩ ይህን የሚወስደው ስለዚህ እና ቢጠጣ ፍርድ የሚያመጣበትን ይበላል ይጠጣል ስለዚህ አይገባውም አደለም ከእናንተ መካከል ብዙዎች የደከሙትና የታመሙት አንዳንዶቹ የሚያንቀላፉት በዚህ ምክንያት ነው ቤቱ ምክንያት ሳይገባው ለምን እንደሚወስድ ምን አቁ ብሎ ነው የሚወስድ አንዳንድ ሰው እንዲ አልተሳደብኩም አልተጣላውም እንትን አላረኩም ምንም አላረኩም ብሎ ስለሚያስብ ነው የሚወስደው ያልገባው ሰው ማለት ይህ ቢወስዱ ምንም አይሰራለትም ለምን ስላረገው ስላላረገው ነገር ስለ ራሱ ብቃት ነው እንጂ የሚያስበው በክርስቶስ ኢየሱስ እንዴት ለዚህ ብቁ እንደሆነ አይደለም ሳይገባው ማለት እግዚአብሔር ወይም ኢየሱስ ያደረገው ነገር በሙሉ ለምን እንዳደረገው ሳይረዳ እንጂ በራሱ የሚቆምበት ነገር ስለሌለው ስላለው አይደለም ብዙዎቻችን ወይም ብዙ ሰው የሚያስበው ብቁ ነኝ ብሎ የሚያስበው ካልተጣላ ነው ካልተቆራረፈ ከዛ ይቅር ብዬ ይላል የጌታ አራት ስላለ ለጌታ አራት ብለ ነው ይቅር ያልከው ለመውሰድ እንዳይቀርብ በይቅርታ ይሄ ደግሞ ሃይማኖት ነው እንጂ ከኔቸር የምንኖረው ያወጣ የምኖረው ህይወት አደለ ይሄ ህይወት አይባልም ይሄ የሆነ ግዴታ ስላለብን ያደረግነው ነገር ነው የጌታ ለመውሰድ ብዬ ቅርታ ብዬ ከመጣው ለምን እንደሚወሰድ ራሱ እና አኩርፈን ተጣልተን ንምጣ ወይ እሱ የራስ ምርጫ ይህንን የራስ እውነቴን ነው ለምን ከዚህ የበለጠ ማሰብ የምንችልበት አእምሮ አለ በደንብ እናቃለን ምን ማድረግ እንዳለን ምን መድረግ እንደሌለበት እናቃለን ከዚህ እንዲነገረ የምንፈልገው ኃላፊነት መውሰድ ስለማንፈልግም በደንብ እናቃለን እንኳን ተጣልትን ራሱ ሌላ ሰው ላይ እንኳን ደስ የማይሰኝ ነገር ከያዝን እንዴት እንደሚደብረን እናቃለን እራሳችን ሁላችን ለምን ህያዋን ስለሆንን ሙት አደለንም በደንብ አእምሯችን በደንብ የነቃ ነው ህሊናችን ንጹህ ሊና ስላለን ያቃል ትክክል ያልሆነ ነገር ምን ትክክል እንደሆነ ያውቃል? ከዚህ እንዲነገረን የምንፈልገው ራሳችን ሀላፊነት መውሰድ ስለማልበት መውሰድ አለብን በደንብ ሀላፊነት ከወሰድን ይሄንን አርጉ ይሄንን አርጉ አልፈናል ነው አዲሱ ሰው በዚህ ግባ በዚህ ውጣ ይባሉ ለምን ያቃል ቃል በደንብ ነው ከመንፈስ ቅዱስ በደንብ ያቃል በደንብ ትክክል የሆነውን ያልሆነውን በደንብ ያቃል ማንም ሳይነግረን ታውትና አሁን ተምረን ቀርቶ ገና ዳግም እንደተወለድን ያቃል በደንብ ንጹህ ሊና ስላልናቃለን በደንብ አንዳንድ ስብከት ራሱ ገና ስንሰማ ምን ስብከቱ ራሱ ምን እንደሆነ ሳይ እኔ ብዙም አልተመቸኝ ምንላለ ለምን መንፈሳችን ስለሚያቅ ንቁ ስለሆነ ለእውነት በደንብ ስለምናቅ አድግ አድርግ አታድርግ በዚህ ጊቦ በዚህ አይደለም አይ ከዚህ አልፈናል በጣም ከዚህ ሄድናል ርቀናል ከዚህ አልፎ በሚሰጥበት ምሽት እሺ አልፎ በሚሰጥበት ላስረዳ አልፎ በሚሰጥበት በሚሰጥበት ምሽት ምን ሆነ ኢየሱስ ከዛ ጽዋ ከወሰደ በኋላ ነው ኃጢአተኛ የተባለው ለምን ኃጢአተኛ ተባለ እዛ ጋር ለአዲስ ኪዳን የሚፈሰው ደም ይኗላል ደም የስጋ ለባሽ የዚ የስጋ የስጋ ህይወት ስለሆነ ደሙን በጠጡበት ማታ በዛ ምሽት አልፎ በሚሰጥበታል በዛ ምሽት ተቀያየርን ምን ተቀያየርን እሱ የእኛን ኃጢአት ወሰደ እኛ የእሱን ጽድቅ ለዚህ ነው አብሮት የነበሩት ከእነሱ መካከል አንዱም አልተያዘም ነበሩ ከሁሉ የተያዘው ግን ነው እሱ ብቻ ነው ለምን ቀይሮ ተክቶ ስለቆመ ከዛች ደቂቃ ጀምሮ እጃቸውን ለማሳረፍ መብትን አገኙ ምን ስለሆነ ኃጢአት በእሱ ላይ ስለሆነ ኃጢአተኛ ስለሆነ ስለዚህ አንድ ነገር አስታውሱ ልክ የጌታን ስጋና ድም ስንወስድ አሁን እኛ ላይ ምንም አይነት ጀጅመንት ምንም አይነት ፍርድ ማምጣት የሚችል ሀይል የለም ለምን እሱ ፍርዱን ወስዷል ተይዞ በተወሰደበት በዚያ ምሽት ተለዋውጠናል እኛ ፍርድ ከሚያመጣብን ነገር ሁሉ ነፃ ሆነናል። እሱ ምን ስላደረገ ፍርዱን ስለወሰደ ተይዞ ሄደ ሁላችን ነፃ ተለቀቀ ማንም ጠይቀን የለም ይውላችሁ ኃጢአትን በተመለከተ እንኳን ሰው እግዚአብሔር አይጠይቀንም ድፍረት ይመስላል አይደል ለምን ደማ ልንገራችሁ እግዚአብሔር ኢየሱስ ያቀረበው መስዋዕት ስለተቀበለ ነው የማይጠይቀን? ሌላ መስዋዕት አይፈልግም ኢየሱስ ያቀረበው መስዋዕት በቂ እንደሆነ አምኗል እዚ አሁን ኃጢአትን በተመለከተ እግዚአብሔር የሚጠይቀው ሰው የለም የሚጠይቀው ሰዎች በልጁ ምን ባለማድረግ ናቸው እንጂ ኃጢአት ምን ተደርጓል ተወግዷ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ የመጣው የዓለምን ኃጢአት ምን ሊያደርግ ነው ስለዚህ እግዚአብሔር ለህይወቱ ብቁ አርጎናል ለምኑ እሱ የሚኖረውን ህይወት እንድኖር ብቁ አርጎ ነው ለጌታ ራትማ በደንብ ነው እየናቁ ሳይሆን አይደለም ብቃት ያገኘንበትን ነገር ምን እንደሆነ ስለምና ደሙ እና ስጋው ደሙ መፍሰሱ ስጋው መቆረሱ ሰውን ለዚህ ብቁ እንዲያደርገው አድርጎታል ከዚህ ነው መጽሐፍ ቅዱስ እብራዊያን ላይም ሲነግረን ዘሌዋውያን ላይም ሲነግረን ደም ሳይፈስ ስሬት ሊገኝ አይችልም ስሬት ማለት መሰረዝ የኃጢአቱ ይቅርታ ሙሉ ይቅርታ ማግኘት ነው ስለዚህ ደሙ ካልፈሰሰ ስለዚህ ለአዲስ ኪዳን የሚፈሰው አዲስ ኪዳን ደሙ መሰሱ ለምን አስፈለገ ኃጢአት እንዲሰረዝ ኃጢአት እንዲጠፋ ስለዚህ ነው ብቃትን ያገኘ ነው በእግዚአብሔር ፊት አንደኛው ጽድቅ ያመጣልን ነገር ድፍረት ነው አዳም ተሸማቆ እንደሄዱኝ ያን እንደተደበቀው አሁን በእግዚአብሔር ፊት በነፃነት የመቆም መብት ድፍረትን አግኝተ ነው በነፃነት ምንም ያሸማቀን ነገር የለም ከተሸማቀቃችሁ ልንገራችሁ ከተሸማቀቃችሁ ጽድቅ ምን እንደሆነ ገና በደንብ ስላልገባን ስላልገባችሁ እንጂ እግዚአብሔር አሁን እኛን የሚያሸማቀቅበት ስታንድ ላይ አይደለም ያሉ እኛም የምንሸማቀቅበት ቦታ አይደለም ያሉ መሸማቀቅን ሀፍረትን ይህንን በሙሉ ኢየሱስ ወስዷል ማንም ሰው አሁን እንዲሸማቀቅ እንዲያፍር የእግዚአብሔር ሀሳብ አይደለም እሺ ያደረግነው ነገር ቢያሸማቅቀንስ እ ከሱ ነፃ መውጣት እንችላለን በጣም ነፃ መውጣት እንችላለን ከሱ መንገድ ስላለው እየተሸማቀቅ እንድኖሩ አልፈለገም እግዚአብሔር ስለዚህ የቀረን ነገር እግዚአብሔር ሁሉን ሰቶ ጨርሷል የቀረው ነገር የሰው ድርሻ ነው የሰው ስራ ነው የቀረው እሱ ሰው አምሮ ማደስ አለበት ሀሳቡ መቀየር አለበት ስለ ጽድቅም ስለ ኃጢአትም ያለውን አስተሳሰብ መቀየር አለበት አስተሳሰቡን እስካልቀየረ ድረስ የሚያሸማቅቀው ነገር አይጠፋም አለ በደንብ በብዙ ነገር እንሸማቃል ስለዚህ እግዚአብሔር ለሰው ልጆች ያመጣው ነፃነት ወይም እረፍት ስጋና ደሙን በመውሰድ እንዴት እንዳመጣን አንድ ቃል እናንብብና ከዛ ወደ ጌታ አራት እንሄዳል ዕብራውያን ምዕራፍ ሁለት ቁጥር 14 ዕብራውያን ምዕራፍ ሁለት እሱን ከፍ ብዬ ከቁጥር 11 ጀምሮ ባነበው ደስ ይለኛል እንደዚህ ይላል ምራፍ 2 ቁጥር 11 ሰዎችን የሚቀድሰውና ምንም ያደርገው የሚቀደሱት ሰዎች ከአንድ ቤተሰብ ናቸው ኬት ኢየሱስና እኛ ማለት ነው እሱ ሊቀድሰን የመጣው ታላቅ ወንድማችን እንደሆነ ይነግረናል እዚሁ ላይ ከአንድ ቤተሰብ ናቸው የሚቀደሱትም የሚቀድሰው ራሱ ከአንድ ቤተሰብ ናቸው ስለዚህ ኢየሱስ ማ ወንድሞች ብሎ ሊጠራቸው አያፍርም ማንን እኛን ወንድሞችና እህቶች ብሎ ሊጠራ ምን አያደርግ አያፍርም ማን ነው የት ነው ማያፍረው አንድ ቤተሰብ አይደል በእግዚአብሔር ፊት በአባታችን ፊት ወንድሞች ብሎ ሊጠራ እኛ መሸማቀቅ የለብን? ምንም የሚያሸማቀን የለም እንደውም ማፈር ካለበት የሚያፍር የነበረው እሱ ነው ለምን በእኛ ቦታ ነው አይገባው እኛ ደግሞ የእሱን ጽድቅ ይዘን መሸማቀቅ የለብንም ወንድሞች ብሎ ሊጠራቸው ምን አድርግ አያፍርም እንዲህም ይላል ስምህን ለወንድሞች እነግራቸዋለሁ በጉባኤ መካከል ምስጋና እንዘምራለሁ እንዲሁም እኔ በእርሱ እታመናለሁ ደግሞም እንዲህ ይላል እነሆ እኔና እግዚአብሔር የሰጠኝ ልጆች ቁጥር 14 ልጆቹ በስጋና በደም እንደሚካፈሉ በምን እንደሚካፈሉ በስጋና በደም እንደሚካፈሉ እርሱ ራሱ ደግሞ ያንኑ ምን አደረገ? ተካፈለ ይኸውም በሞት ላይ ኃይል ያለውን ዲያብሎስን በሞቱ ኃይል ምን እንዲያደርግ ነው እንዲደመስስ ነው እንዲሁም በህይወት ዘመናቸው ሁሉ በሞት ፍርሃት ባርነት የታሰሩትን ነፃ እንዲያወጣ ነው በህይወት ዘመናቸው ሁሉ በሞት ፍርሃት ምን ያደረጉት የታሰሩት ምን እንዲያደርግ ነው ነፃ እንዲያውጣ እርሱ የመጣው መላክትን ለመርዳት ሳይሆን የአብርሃምን ዘር ለመርዳት እንደሆነ ግልጽ ነው ስለዚህም በሁሉም ነገር ወንድሞቹን መምሰል ተገባው ይህን የሚያደረገው መሐሪና ታማኝ ልቀ ካህናት ሆኖ እግዚአብሔርን ለማገልገል እና ለህዝቡ የኃጢአትን ስሬት አደለ ለማስገኘት ነው እርሱ ራሱ በተፈተነ ጊዜ መከራን ስለተቀበለ የሚፈተኑትን ሊረዳቸው ይችላልና ምን ሊያረጋቸው ስለዚህ ዛሬ አንድ ነገር ነው ታላትን ስንወስድ በደንብ ማሰብ ያለብን አንደኛ ምንም የምንፈራው ነገር የለም የሚያስፈራ ነገር የለም ትልቁ የሚያስፈራ ነገር ሞት ፍርሃት ነበር እሱን ምን አድርጎልናል? ተወስዷል ከዛ ምናልባት ምናልባት በአእምሯችን በሀሳባችን የምንፈተንበት ነገር ካለ ሚረዳን አለ ታማኝ ታማኝ ብቻ አለ መሀሪ ይላል የብሉ መማር አይችልም እንደምን እሱ ራሱ ገብቶ ነው ራሱ ምረት የሚቀበለው ይሄኛው ግን ራሱ ምንድ ነው መሀሪ ነው ምንም እንደ ነው ነገር እንኳን ካለ ምን ያደርግናል ይምረናል መምራት ብቻ ደግሞ አይደለም እንደገና ደግሞ ይረዳናል ሊረዳን ይችላልና ይሄኛው ሊቀካል ታማኝ ሊቀ ካህን ስለሆነ ስለዚህ ያቃታችሁ ነገር ካለ ችግር የለውም መሐሪና ሊረዳን የሚችል ሊቀ ካህን አለ በጣም የምትፈሩትም ነገር ካለ ደግሞ ከዚህም ፍርሃት ምን አድርጎናል? ነፃ አውጥቶናል ከዛ ብርታትና አቅም ጥንካሬ ምና ደግሞ ከሆነ እሱንም መካፈል እንችላለን ለምን እሱ በስጋ ወንድሞቹ እንደሚካፈሉት እሱ ምን አርጓል ተካፍሏል ምን የእኛን ህይወት በሙሉ ተካፍሏል እኛ ደግሞ የእሱን ህይወት ምንደምናደርግ እንደምንካፈል ስለዚህ ብዙ ነገር መቀየር እንችላለን ጽድቅ ለሁሉ ነገር ብቁ አርጎናል የእግዚአብሔር ለሆነው ነገር ሁሉ ብቁ አርጎናል ምንም ወደ ኋላ የቀረንበት ነገር የለም ደስተኞች ናችሁ በስብከቱ አይደለም በነገርኳችሁ እውነት ባገኘ ነው ብቃት ባገኘ ነው ድፍረት ባገኘ ነው ፍጹምነት ትንሽ መሰረታዊ ይመስላል ማለት ትንሽ ለጀማሪ ክርስቲያን ምናምን የሚሰጥ ይመስላል ግን አደለም የእብራዊያን ፀሐፊ ሲነግረን ሰዎች እየበሰሉ ሲመጡ ይላል ስለ ጽድቅ ነው የሚማሩት ይላል ላልበሰለ ሰውስ ያልበሰለ ህፃናት ደግሞ እጅ ስለ መጫን ምናምን ነው ይላል እጅ መጫ ምናምን የመጀመሪያ ትምህርት ነው ይላል ስለሚለው መጽሐፍ ቅዱስ ነው ሰዎች እየበሰሉ ሲመጡስ ስለ ጽድቅ እግዚአብሔርን ስለ መምሰል ነው የሚማሩት ለምን አሁን ሀላፊነት የሚጠይቅ ነው ሬስፖንሲቢቲ መውሰድ አለባቸው እየበሰሉ ሲመጡ ስለዚህ የመጀመሪያ ከመሰለን ችግር የለውም የመጀመሪያ አይደለም ግን በጣም ማወቅ አለብን መሰረታዊ ነው ይህም ማወቅ በጣም ጠቃሚ ነው በጣም ወሳኝ ስለዚህ አሁን ዲያቆናት የጌታን ራት ያመጡልና ስጋና ደሙን ያመጡና ስንወስድ ግን አንድ አሳሰብ እንድንይዝ እንፈልጋለን ያቃታችሁ ነገር ካለ ችግር የሉ ዛሬ ትችሉት አላችሁ ሊረዳን የሚችል አለ ማየት ማይትሆን ታማኝ ሆነ ሊቀ ባህሪ ምናም መቀየር የምትፈልጉ መለወጥ የምትፈልጉ በእርግጠኝነት በእምነት እርምጃ አውሰዱ ያለን ሊቀ የሚረዳን ሊቀ ይረዳናል በደንብ ያግዘና ብዙ ነገር መቀየር እንችላል እንትን ሰውነታችሁ የደከመ ምናም ህመም በሽታ ምናም ካለ ችግር የለም ችግር የለም ይህን ማስወገድ እንችላለን ስጋውና ደሙን ስንወስድ የእሱን ብርታት የእሱን ጥንካሬ የእሱን ህይወት መካፈል እንችላለን እንችላለን የውላችሁ ሮሚ ምራፍ ስምንት ላይ የሚነግረን ይሄ ነው በቃ ይሄኛው ይሄ የሚፈርሰው የሚደክመው ይሄ መንፈሳችን ህያው ስለሆነ አሁን ለዚህ ምን ማድረግ ጅምር ህይወትን መስጠት ይችላል እዚህ እየደከመ ምናምን ከመሰላችሁ ችግር የለው በሽታም ይሁን ምንም የማታውቁት ነገር ብቻ ከሆነ መለወጥ እንችላለን ለምን አቅም ስላለን